ndihet na që dhe anë që a vinë dhe anë a që sa më nështi në bërë prejavë në bërë dhe anë a më bëshë më fërë më nështë a që sa më cilë story që klasë jasë të makë në bërë të zila qërë cilë story që klasë jasë të makë në bërë story që klasë më të në bëja qërë cilë story që klasë së në ora së lëmë në ora lëmë gjallë story që klasë një bërë në gjërë kallë Mene këtë ditë amë nërë allë pëtë. Arë në gërë, ndi, asë farë të shirë e me. Që gërë ilo nërë, në gërë vojë së lalë, që gërë ilo. Storage class së nërë, në këtë disë lëmë nërë allë. I valë lëfë, në astosë, që gërë ilo. Variable nërë allë, variable, yes, variable. Variables. Eshi, variable dhe momentë në. Variable. Variable më të në. Vajzi e programming core no variable. Variable mi bal nagar khadi illa programming language program language ma chi. Store marrege illa ma. Memory in access mitaregut variable mi bal nagar sala na. Otacho variable mi bal nagar na. Simply kazi befit mi nagarachu allo variable storage area. Storage area na. Okay? Storage area awel le misali. Jog mindinna? Storage na. Birch kos mindinna? Storage na again ሁለቱም ይለያያቸው ምንድነው ሁለቱም storage ናቸው ሚለያየው ምንድነው size size ለከ እንደዚሁ variableዎች ደግሞ size አላቸው ሁሉም አይነት variableዎች size አላቸው ስንት አይነት variable ተቀላቸው እሺ ምንድነው አይደል እሺ variable ስላልኳቸው እሺ simply ሁለት አይነት ላንጉጅ አለ ብያቸዋለሁ አ ምን የሚደረግ ላንጉጅ ኢንተርፕሬት የሚደረግ ላንጉጅና ኮምፓይል የሚደረግ ላንጉጅ አንደ ነገር ባይዘይ ሲደጋገምባቸው አሰልቻችሁ እሺ በደንብ ይጣውታችኋል አሪፍ እዛ ነገር ለኤክስፐርት ሆናላችሁ ስክሪፕት ኢንተርፕሬት የሚደረግ ወይም ደግሞ ላይን ባይ ላይን የሚተረጎሙ ላንጉጆች አሉ እንደገና ደግሞ ኮምፓይል የሚደረግ በአንድ ጊዜ ኮምፓይል ተደረገው ትራንስሌት የሚደረግ ደግሞ አለ ለምሳሌ ኮምፓይል ከሚደረግ ውስጥ አንዱ C++ ነው እኛ ምን ማለት ነው ሲ ኢንተርፕሬት ከሚደረግ ላንጉጅ ደግሞ አንድ ምንም ብለናል ፓይተን አረ ፓይተን አሁን ሁለቱ ጋር ቫሪያብል ዲፋይን ሲደረግ ይላያል ለምሳሌ በኮምፓይል በሚደረጉ ላንጉጆች ግዜ ቫሪያብሊቲ ነው ክሬት የሚደረገው በኤክስት ነገር አረ መጀመሪያ ምን አለ ዳታ ታይፕ አለው ለግዜ ዳታ ታይፕ ከዛ var name አለ ቫሪያብል name ከዛ value አለ ማለት ነው ይሄ በምን ጊዜ ነው ዲክላሬሽኑም ኢኒሻላይዜሽኑም አንድ ላይ ሲሆን ይሄንን ለብቻው ዲክላር አድርጌ በኋላ ኢኒሻላይዝ ማድረግ ይችላል አይቻ በኮምፓይል በሚደረግ ላምጭ በስክሪፕቲንግ ጊዜስ እንዴት እናልኳችሁ ቫሪያብል አለ አ ከዛ ቫልዩ አለ አይዟችሁ ከዚህ በኋላ ተጨናነቁ ጥርጥርት ያለ ቪዲዮ ስለሚወጣ ስንት ከተራላችሁ እዚህ ጋር መጣችሁ ማለት ነው እና ኢንጆይ ሪላክስ አድርጉ ነው ይችላል እኔ ባይዘይ በፊት ጓጓለሁ ነው ነገር ሲያመልጠኝ የምፈልገው ነገር ወይ እና ያ ፊሊንግ ምን አልባት ኢንኬዝ እናንተ ጋር ካለ ብዬ ነው ስለዚህ ቫሪያብል አለ በኢንተርፕሬት በሚደረጉ ላንጉጆች ቫሪያብል አለው ለግዚ ቫሉ አለ በቃ ሲምፕል ስቲል ግን ሁለቱ ሬፈረንስ ናቸው ሜሞሪ ሎኬሽን ነው ሪፈር የሚያደርጉት እሺ ለምሳሌ አሁን ይሄ በሲ++ ጊዜ ከሆነ ይሄኛው በፓይተን ጊዜ ከሆነ በአሴምብሊ ጊዜስ ደግሞ እስቲ ነው አሴምብሊ በአሴምብሊ ጊዜስ እንዴት ነው የሚመስላችሁ በአሴምብሊ ጊዜ እንዴት ነው የሚመስላችሁ አሳይቻችኋለሁ እኮ ለምሳሌ ሙቭ ላላ አይደለ ከዛ ለምሳሌ EAX ላይ EAX የምትባል ምንድን ነው EAX ሬጂስተር ነጫ ሬጂስተር ነው ምንድነው ብያችኋል CPU ውስጥ ያለ small amount of storage ይቻላል ከዛ እዚህ ጋር 3 ካልኩት ምን ማለት ነው 3 ኤክስ ተስከምጣል ማለት ነው ይገባችሁ አሁን ይላችሁ እነዚህ በሙሉ ቫሪያብሎች ሪፈረንስ ናቸው አይዘር ሬጂስተር ነው ሪፈር የሚያደርጉት ኦር ደግሞ ሜሞሪ ሎኬሽን ነው ሬጂስተር የሚያደርጉት ለምሳሌ ሁለት አይነት ቫሪያብል አለ ብያችኋለሁ ምን አይነት እና ምን አይነት ሁለት አይነት ቫሪያብል እሺ ስንት አይነት ፖሊስ አለ ስንት አይነት ፖሊስ አለ አገባችሁ ልክ ስላቻ ኢንተርናሽናል የሚባል ፖሊስ አለ ሎካል ፖሊስ አለ ልክ እንደዛው ቫሪያብል ሎካል ቫሪያብል የሚባሉ ቫሪያብሎች አሉ እና ደግሞ ግሎባል የሚባሉ ቫሪያብሎች አሉ
local variable ሲሆን ምንድነው rigid ነው የሆነ area ውስጥ ነው የሚሰራው ከዛ area ከወጣ ይሰራ ወይም ደግሞ በምንድነው በስኮፕ ነው የሚሰራው ለምሳሌ ስኮፕ ማለት እንደዚህ ነው አሁን ይሄ ስኮፕ ነው እዚህ ውስጥ define ማድረገው variable በሙሉ define ማድረገው variable በሙሉ ከዚህ ስኮፕ ውጪ መውጣት አይችልም እዚህ ጋር መጥቼ ለምሳሌ print ይሄ language አይደለም ዝም ብዬ እንዲገባችሁ ነው ሲዶ ኮድ ይባላል ለምሳሌ print ብዬ var ብለው print ያደርግልኛል ምንም እዚህ ውስጥ source ቢኖረው ምንም value ቢኖረው print ግን ያደርግልኛል ከዛም scope የዚች variable life time ወይም ደግሞ የሚኖርበት time scope ውጭ ነች block ነው storage class ተዝላችሁ አላሳውራ ይሄን ይያወራ ነበር life watch ነች ከዚህ ውጪ ሞታ ነች so ይሄ variable ምን ይባላል ሎካል ቫሪያብል ሎካል ቫሪያብል ደከማችሁ እንዴ ሎካል ቫሪያብል ይባላል ሎካል ቫሪያብሎች ደግሞ የት ነው ሜሞሪ ስቶር የሚሆኑት ትዝም ይላችሁ ከሆነ ምን ሴክሽን ላይ ነው ስታክ ላይ አይደለ ስታክ ላይ ነው የሚቀመጡ ሶ ለምሳሌ ስታክ ደግሞ ምን ሬጅስተሮች አሉት ስንት ሬጅስተሮች አሉት ሁለት ሬጅስተሮች አሉት አንደኛው ምንድነው ESP ስታክ ፖይንተር ቶፕ ኦፍ ዘ ስታክ ራሳችሁ እንዴ በዚህ ለማለፍ እንዴ ዛሬ ምን ወደዚህ እዚህ ጋር ስታክ አለ አይደል ይሄንም እንዳትረሱ ይሄን ከራሳችሁማ የሲ ፕሮግራሚንግ ላንጉጅ ገደል ለሚገባባችሁ በቃ ዝም ብላችሁ ሌላ ላንጉጅ ልትማሩ ይችላል ይሄ ግድ አንደርስታንድ ማለት እንዳትረሱ ይሄን እንደዛ አይደል ይሄ ምንድነው ብያችኋለሁ የአንድ ፕሮሰስ ወይም ነው የአንድ ፕሮግራም ሜሞሪ ውስጥ የሚኖረው ስትራክቸር ነው ብያችኋለሁ ለምሳሌ አንድ ሶፍትዌር ሰራችሁ ሲምፕሊሽ ሄሎ ወርልድ የምትል ሶፍትዌር ሰራችሁ ያቺ ሄሎ ወርልድ የምትል የሰራችሁ ሶፍትዌር ሃርድ ዲስካችሁ ላይ ያለ ምን አይነት ፋይል ነው ብያችኋለሁ ፓሲቭ ፕሮግራም ነው ብያችኋለሁ አይደል ፓሲቭ ነው የሚሰራ አይደል ፓሲቭ ፕሮግራም ነው ለክ ደብል ክሊክ ስታደርጉት ምን አይነት ፕሮግራም ይሆናል ብያችኋለሁ active program ይሆናል ወይም ደግሞ process ይሆናል እሺ task manager ከፍታችሁ ተቀላችሁ task manager ስትከፍቱ process ይላላ እዛ ላይ ብዙ አለዋ process ቁጥር ያላቸውና አሁን እነሱ active programዎች ናቸው ለምሳሌ ካርታ ብትከፍቱ ካርታ game አላል ኮምፒውተር ብትከፍቱ ወዲያውኑ process ላይ ውስጥ ይገባል አይደል process ID ሰጣል ምን ማለት ነው memory ውስጥ አሁን እሱ execute እየሆነ ነው ማለት ነው ስለዚህ ይሄ እንደዚህ አይነት ነገር ስናወራ ስለምን ይያወራ ነው ማለት ነው ስለ memory ይያወራ ነው memory ውስጥ ያለ structure ነው ይሄ የአንድ ፕሮግራም ወይም ደግሞ active program በሌላ ስሙ process ነው ይባላል you know ይሄ process layout ነው የC process layout የC program process layout ስለዚህ በሲ የተጻፈው ኮድ double click አድርጋችሁ ስትከፍቱት memory ውስጥ የሚኖረው structure ነው ይሄ memory ውስጥ የሚኖረው structure ነው ይሄን structure ባይዘው understand ካደረጋችሁት ያን ፕሮግራም ኤክስፕሎይት ሆነ ይፈልጋችሁ ሃክ ማድረግ ቻላችሁ ፕሮግራሙ ዴት እንደሚሰራ አንደርስታንድ ማድረግ ቻላችሁ ይሄን ከተረዳችሁ ማለት እዚህ ለምሳሌ ቤኪ የሆነ ሶፍትዌር ሰራ ልክ ረን ሳደረገው ይሄ ስትራክቸር ይኖራ እዚህ ስንት ሎካል ቫሪያብል አለ የሚለው ለማወቅ ስታክ ውስጥ ነው የሚሄደው ኢኒሻላይዝድ ግሎባል እና ስታቲክ ቫሪያብሎችን ለማግኘት የት ነው የሚሄደው የት ነው የሚሄደው ቤሴስ ነው ነው እሺ ቴክስት ውስጥ ምን እንደሚቀመጠው ኢንስትራክሽን አይደል ዳታ ውስጥ አስተዘይ ቫሪያብሎች የሚቀመጡት አይደል ግን ምን አይነት ቫሪያብሎች ኢኒሻላይዝ ደግሞ ይሻል ይላል እሺ ይሄን አንተ ፋይንድ አድርጎ ይሄን አንደግኝ ይላል ሂፕ ላይ ሽም ደሚያ ዳይናሚካሊ አሎኬት የሚደረግ አይደል ኤሪያ የሜሞሪ ኤሪያ ስታክ ላይ ምን እንደሚቀመጠው ሎካል ቫሪያብሎች ሎካል ቫሪያብሎች እነዚህ ነው ኢኒሻላይዝ ቱ ጋር እንደሆነ ይሁን ኢኒሻላይዝ ቱ ጋር እንደሆነ ፋይንድ አውት ነግራችኋለሁ አይደል ሶ አሁን እቺ ቫሪያብል የት ነው የምትቀመጠው ማለት ነው ሜሞሪ ውስጥ ስታክ የሚባል ሴክሽን ውስጥ የምትቀመጠው ስለዚህ በዚህ ኮንቴክስት ይሄ ሬጂስተር ነው ሜሞሪ ውስጥ የተቀመጠ ከሆነ ሙቭ አንደዚች ኢቢፒ ማይነስ ለምሳሌ 13 3 እንደዚህ ካልኩ ሶሪ እንደዚህ ካልኩ ምን ይያርኩ በዚህ ጊዜ ምን ላይ ያስቀምጥኩ ነው የሲፒዩ ምን ላይ
register ላይ በዚህ ጊዜ CPU ላይ ያስቀመጥኩ ያለሁት አዎ ለክ ነው ግን ስሙማን ነው ምንድነው ስታክ ላይ አይደለ ወይ ነው ሜሞሪ ላይ ነው ማለት EBP ምንድነው ብያችኋለሁ ስታክን ኤክስቴንድ አርጋ ነው ትዝል ሚላችሁ ከሆነ ስታክን ኤክስቴንድ አርጋ ነው ስታክ ግሮም የሚያደርገው ወዴት ነው ወደታችን ግሮም የሚያደርገው ዳታ በመጣ ቁጥር ወደዚህ ነው የሚሄደው ሂፕ ደግሞ ወደዚህ ነው ግሮም የሚያደርገው ፕሮግራሙ ፍሎ ደግሞ ወዴት ነው ከዚህ ወደዚህ ነው ፕሮግራም ፍሎ ፕሮግራም ሲጀምር ከዚህ ነው ኤክስኪዩት እንደዚህ ነው የሚሄደው ስታክን የዚህን ተቃራኒ ነው የሚሄደው ማለት ነው ለክ ሎው ፍላይት ብላችሁ እሺ ሂፕ ወደ ላይ ነው የሚያደርገው ሂፕ አዎ እሺ ዳይናሚክ ነው እዚህ ጋር ፍሪ ስፔስ አለ አይደለ ይሄ ፍሪ ስፔስ ከሆነ እኮ አይደለ ፍሪ ነው እዚህ ጋር ያለው ፍሪ ስፔስ ነው ምንም ነገር የለም እነዚህ ፍሪ ስፔሱን ለእነማን ለስታክና ለሂፕ ነው ትንሽ እኮ አይደለም ትልቅ ከሆነ እኮ ሳይዝ እኮ የሚለው ለምሳሌ አሁን ዳይናሚካል አሎኬሽን ማለት ሳይዝ ሲ ላይ ስንገባ በደንብ እና እንዴት ዳይናሚካል አሎኬሽን እንደሚለው ለምሳሌ 100 ባይት አሎኬት አድርግልኝ ካልኩት ከዚህ ተነስቶ ካለበት ተነስቶ 100 ባይት ነው ሪዘርቭ የሚያደርገው ማለት ነው አይደል 1 ሚሊዮን ካልኩት 1 ሚሊዮን ባይት ካልኩት 1 ሚሊዮን ባይት ሪዘርቭ ያገኛል እና እንዳትረሱ አንደርስታንድ የሚያደርገው በባይት ነው ለምሳሌ 100 ሜጋባይት ሪዘርቭ ማድረግ ከፈለኩ ስንት ባይት ነው ማድረግ ስንት 100 ሺህ ባይትስ 100 ሺህ ባይትስ እንት ነው ወደ እንት ገይር እሺ ለምሳሌ እንትራ እዚህ ጋር 8 ቢት 1 ባይት ነው 8 ቢት 1 ባይት ነው አይደል 8 ቢት እሺ 1024 ባይቶች ስንት ይሰጣሉ 1024 ባይቶች 1 ኪሎ ባይት ይሰጣሉ ኖ ሶሪ 8 ባይት ልክ ነኝ እንዴ ለምን ያጠፋሁት 1024 ባይት 1 ኪሎ ባይት ልክ ነኝ ምን ነው ይሄ 1 ኬቢ እሺ 1024 ኬቢ ስንት ሜጋባይት ነው 1 ሜጋባይት 1024 ኤምቢ ስንት ነው 1 ጂቢ ያለ በዚህ መልኩ ይከተላል አሁን ለሰ ስንት ላይ 100 ሺህ 100 ሺህ ነው ካል 100 ሺህ አሁን ማርን እኔ እኮ ዲስፕሩ ላረገው እኮ ነው ለዚህ ተፈራ ስለዚህ ሜጋባይት ማለት ሲምፕሊ ሜጋባይት ማለት 1024 ሲባዛ በ1024 ማለት ስንት ይሰጣል ሚሊየን ይመጣ 1 ሜጋባይት ማለት ነው ወደ ጂቢ ሜል ከፈለጋችሁ እዚህ ጋር ታይምስ 1024 ማለት ነው እንደዚህ ማለት እዚህ ይሄ ኪሎ ባይት ነው ሜጋባይት እዚህ ጋር 1024 ከጨመራችሁ ቴራባይት ያለ መቀጠሻላችሁ ማለት ነው እሺ ስለዚህ አንድ ስንት ነው ያልኩት 100 ሜጋባይት ስለዚህ 100 ሜጋባይት ሪዘርቭ ለማድረግ እንዴት ነው ካልኩሌሽን ያለው እዚህ ጋር ኪሎ ባይትስ ከሆነ ይሄ ሜጋባይትስ ከሆነ እዚህ ጋር ጂቢ ከሆነ ይሄ ቴራባይት ከሆነ ባይ አንድ ይቻል 100 ሲባዛ አድርጌ በሁለቷ እዚህ ይህን የሚሰጣችሁ 100 ሚሊዮን ማለት ነው 100 ምናምን ሚሊዮን ይመጣ ስለዚህ 100 ሜጋባይት ሲ ሜሞሪ ሪዘርቭ ለማድረግ እንደዚህ ነው የሚሰራው ማለት ነው ማሎክ የምትባል ፈንክሽን አለች እንደር ታሳያቻለሁ ማሎክ የምትባል ፈንክሽን አለች እቺ አሁን የሰራሁትን ካልኩሌሽን ማሎክ የሚባል ፈንክሽን አለ ማሎክ ብዬ ፈንክሽን ነው ከዛ እዚህ ጋር ያን ካልኩሌሽን ማስቀባው ከዛ 100 ሜጋባይት ካለ ሪዘርቭ ያደርግልኛል ማለት ነው ካለ ሪዘርቭ ያደርግልኛል ባይ ዘ ወይ የበፊት ቫይረሶች እንደዚህ ነበሩ ሲምፕል ቫይረስ መስራት ይችላል ፕሮግራም ጽፉና ለክ ያ ፕሮግራም ሲከፈት ገብቶ ሜሞሪን ፊል የሚያደርግ 4 ጂቢ ሜሞሪ ከሆነ 4 ጂቢን ፊል ስታክ ያደርጋል ማለት ነው አይደለ ሜሞሪ ከሞላ በቃ ምንም ማረጋጭ አይደለም
ኢንሰፊሽንት ሜሞሪ ይላል። አይ ስታክ ነው የሚያደርገው እንደዛ ነው በቃ።